የታማኙ አቦ ሸማኔ ታሪክ ባንዲት መንደር ውስጥ አንድ ደግ ሳምራዊ ከሚስቱ ጋራ ይኖር ነበር አንድ ህፃን ወንድ ልጅ ነበራቸው አንድ ቀን ይህ ደግ ሳምራዊ ከሌላ መንደር ሲመለስ አንድ ግልገላ አቦ ሸማኔ የእናቱ አስከሬን ላይ ተለጥፎ ሲያለቅስ ተመለከተ ምስኪን አቦ ሸማኔ በማለት ደግ ሳምራዊ ተከዘ በዚህ ሁኔታ ጥየው ቢሄድ እርግጠኛ ነኝ ይሞታል በማለት አሰበ እናም አንስቶ ወደ ቤት ወሰደው ወዷ ባለቤቴ ወደ ቤቴ የመጣው ሳለ መንገድ ላይ ይህን ምስኪን አቦ ሸማኔ ያገኘሁት እንደ ራሳችንን እንከባከበው በማለት ለሚስቱ አስረዳት አቦ ሸማኔው በታላቅ ፍቅርና እንክብካቤ በደጉ ሳምራዊ ቤት አደገ ከልጃቸው ጎን እየተኛ ወተት እየጠጣና ዘወትር እየተላፉና እየተጫወቱ አደገ በደጉ ሳምራዊ ቤት ያሳለፋቸው ዓመታት በደስታ የተሞሉ ነበሩ አቦ ሸማኔውና ልጃቸው አብረው በማደጋቸው ልክ እንደ ወንድማማቾች ነበር የሚተያዩት አቦ ሸማኔው በፍጥነት ማደግ በመጀመሩ የደጉ ሳምራዊ ሚስት በጠረጣሪ አይን ትመለከተው ጀመር ምንም ቢሆን እኮ የጫካ አውሬ ነው ውሎ አድሮ እውነተኛ መሉ ማውጣቱ አይቀርም በማለት ከራሷ ጋር ተወያየች እናም የልጇን መኝታ ከአቦ ሸማኔው በመለየት በትኩረት ነቅታ ትከታተለው ጀመር አንድ ቀን ያ ደጉ ሳምራዊ ቤት አልነበረም ባለቤቱ ውሃ ለመቅዳት እንስራዋን ይዛ ወደ ወንዝ ዳርቻ ለመሄድ ወሰነች ስታይ ልጇ አልጋ ላይ ድብን ያለ እንቅልፍ ወስዶታል የልጇ አልጋ ስር አቦ ሸማኔው ወለሉ ላይ ተጋድሟል ውሃ ቀድቼ እስክመለስ መቼም ጥቂት ደቂቃ ቢወስድብኝ ነው እስክመለስ መቼም ልጄን አይተናኮለውም በማለት አሰበች ሁለቱንም ለመጨረሻ ጊዜ ከተመለከተቻቸው በኋላ ወደ ወንዙ አመራች አቦ ሸማኔው ከተኛበት ድንገት ብድግ ብሎ ተነሳ የተነሳው የተለየ የታፈነ ድምፅ ሰምቶ ነበር ቀና ሲል ከግድግዳው ስንጥቅ ውስጥ ትልቅ ጥቁር እባብ ሲወጣ ተመለከተ የእባብ ወንድሜን ለመንደፍ እየመጣ ነው አባዬና እማዬ እንደሆነ የሉም ስለዚህ ታናሽ ወንድሜን መከላከል ይኖርብኛል በማለት አሰበ እባቡ ልጁ ወደ ተኛበት እያመራ ነበር ጀግናው አቦ ሸማኔ ዘሎ የጥቁሩን እባብ ጭንቅላት በጥርሶቹ ለቀም አደረገው እባቡ ለማምለጥ ብዙ ቢታገልም አልቻለም ከብዙ ግብ ግብ በኋላ አቦ ሸማኔው እባቡን ገደለው አፉም ደም በደም ሆነ ይህኔ ነበር የደጉ ሳምራዊ ሚስት ውሃ ቀድታ የተመለሰችው አቦ ሸማኔው ልክ እንዳያት ታላቅ ወንድሙን ከአስፈሪው ጥቁር እባብ እንደ ጠበቀው ሊነግራት ወደ እሷ ሮጠ እሷ ግን የአቦ ሸማኔውን አፍና እግር በደም ተለውሶ ስትመለከት ይህ የተረገመ አውሬ ልጄን በላው ብላ አሰበች በንዴት ራሷን መቆጣጠር ባለመቻሏ የተሸከመችውን እንስራ ከነውሃው አቦ ሸማኔው ላይ ወረወረችው አቦ ሸማኔውም ወዲያው ሕይወቱ አለፈ
كنا يتنفسج ودى لجوا من يتابيت ستقبا لجوا تتاون دهيدجو لشبلو تنيتوال يتنيا بتالغات اقب جنقلاتو يتبودس لما يتي يميكف لقباب تقاد موال عملاكي هوي من دنو يدركوز بمالت راسواني زا كوهج ود لجين كموتي عترفون مسكينة بوشماني قد الكوت ايالج الريتاوان حقلت اجو ود أدمج تملكاتو تشاتشن أبراتشون سلنا براتشون نامسجنا لن لا تشانا لاتشن أديس كونو يا سبسكرايب بتنون ما تشانا يرسو بيجي زيو يمن لكاتشو فيديو تشن دي درسو يا دول ملكتون ما تشانا ما يرسو بيتا تشماريم لايك كومنت شير مادرق ايرسو نامسجنا لن سلام فكر هبرت كولا تشنغاريون